ዛሬ ማታ እንገናኝ። ራይት ኦን። እህት ወንድሞቼ እንደምን አላችሁ? እንኳን ለዚህ ቀን መገናኘት አበቃን። ነገር የገቡት ያፈገርካ የመውደድካ ከምንም ነገር በላይ ያስጨንቃ ያስጠየቃ ካከበሩት ያስደስታል ካፈረሱ ህሊና ሚተስታል ያስጠየቃ ካከበሩት ያስደስታል ካፈረሱ ህሊና ሚተስታል You like it, yeah, you like it.
that you like it, you like it. He said that you